በድጋሚ ስለተገናኘን ደስ ብሎናል ሼህ። ባለፈው ሳምንት ጥርስ የሌለው ጅብን አንስተን ነበር። ምን ነው ስንቃለ? እኛ አነሳነው ጥርስ የሌለው ጅብ ነው። ስቃረኝና ኢማም አንስታችሁኝ ነው። አይ ጥርስ የሌለው ጅብ ሲባል ኢንሻአላህ ጥርስ የሌለው ጅብ ሲባል እንደው ህይወት አለ ወይ? ጥርስ የሌለው ጅብ እኮ ሊኖርም አይችልም። እንደው ልክ እንደዛው ነው። ከራማ የሌለው ሙእሚንም በቃ ያስፈራም ነው ማለት። ውርንጭላ እንኳን ተጫወተበታለች ተብሎ ነበር ጅብም ላይ። ካንሆ ማንኛውም ተራ ሰው በቃ ማንንም ምንም አይነት ህማያ የሌለው ሰው እንኳን ያንን ሰው ይጫወተበታል ነው። አዎ ውርንጫ ሆነ ሰው ይጫወተበታል። የሰውርንጭላ ሰው ውርንጫ አለ እኮ ማንንም አዚህ እና ለነብያቶች ሙዕጂዛም ይሰጣቸው ለምንድነው? አላህ ما كان للنبي معجزة كان معجزة كرامة لولي عندي تنساچوت هنا غطبني عنده تجذب چلاش اندو هي قصا وري خرافات وري مسلوت كرامة انديت قال لي بسم الله يالنيال علوت اه من دنا مانبه چلوتا من دنا عربيه تشلاله ወንስ አማርኛ ነው? ለላይ ፈለኩት ምን ነው አረበኛ የምትችል ከሆነ እነዚህ መጻሕፍት ደሞተ የተነሳላቸው አሉ። የሸይኹ ኢስላም አህመድ ኢብኑ ተይሚያን kitab al furqan የሚለውን አንብበው ለለው ነበር። የነዚህ ሁሉ ከራማ አለ ዛ al furqanን አንብበው ከ206 ጀምረህ አወንም ያገር ውስጥ ደሞ ሐጂ መሐመድ ወለይ kitab አለ ለዚህ እሱም በአረበኛ ነው። አማራ አረበኛ ችሎታ ካለ እኔም ባቅ ጻፍኩት አለ ሀበሻ ከዋክብት ዳናዎቹም ላይ ከድር ታጁ ጻፈው እና ሞልቷል። ከራማ ይሄ ከራማ ለሙእሚን ነው። የፍቅራዎቹን የጠንቋዎቹን አይደለም። የሲድራጅ ይባላል። ይሄ ሌላ ሙያው ሌላ ነው። እሱ ሙእሚን ከራማ ያለው ሙእሚን ይሄ በስቲቃማ የሚገኝ ነገር ነው። በዘር አይገኝም። ከአላህ ጋር ባለ ጤናማ ግንኙነት ይመጣል። የተፈለከው ፈስተቅም ከመኡምርት ቀጥ ብለ ለአላህ እጅ ከሰጠህ አላህ ይዳፊው አን ለዚን አመኑ ይከላከልላቸዋል አላህ። ስለዚህ መሰረብ ሰጣቸው ተኩሶ አይገሉም። ያላህ ሰዎች ለአላህቸው ነገር ያስገድላሉ። ድምጽ በለሎ መሰረ ይሄ አንተና እኔ ምን ተማመንበት መሰረ ይሄ ለነሱ ምናቸው ማለት ነው። ላላህ ይነግራሉ ሳይነግሩትም በፊት ቀድሞ ማን አዲያሊ ወልየን فقد عزمت بالحرب ከኔ ጋር ነው። አው ባሪያ አይነት ተተናኮለ ጦርነት አውጀበታለሁ ተኔ ነው ገነ ጋር ነው ጥሉ ብሏል አላህ። ይሄ ከራማ ማን ነው የሚያሸንፈው? ካላ ጋር ነው ተተናኮለ ይቻላል። እና ከራማ በጣም አስፈልግና ወሳኝ ነው። አንዱ ይሄ ነው። ውጅምብር ያሰነሰው ያው ጥርስ የለው ጅብ ተዛም በላይ ነው። ከራማ ከለለ አላህ ካረዲያ ማን ይረዳል? ናም ያቡ ሙስሊም ታሪክ በጣም መነጋገሪያ ሆኖ ነበር። እኔም የነበርኩበት አካባቢ በጣም ሲወራበት ነበር። በተለይ ሱብሃንአላህ ያሉ ሲመጡ ባልተመታቸው አልሐምዱሊላህ። በኋላ ለክ ታሪኩ ይሄደ አንድ ሰው ማለት ሱብሃንአላህ ሲሉ ሸህ እርግጠኛኛ ሆን ምስትየው ኢና ሊላህ ተላለች። በጣም ነው የተገረምኩት። ሰላም አለይኩም መልሳ ሰጠች። ምን ታርግ ረበሽሽ ተስተው እና ደሞ ምናልባት አሮጊቶ ስንል እናቶች ብቅር እንዲያላቸው በግጥ ተሽባይ ሽባግሎች ምንም አይደል አሉ። እሰው ቅርበቱ ስላላቸው ነው እነሱ ባብዛኛው ቅርበቱ ስላላቸው አንዳንዶቹ ማለት ነው እንጂ ሁሉንም ማለት አይደለም። በዚህ ውስጥ ጣልቃ የሚገቡ ሁሉ ናቸው። ብዙ ስለዚህ በሰውት ዳር ጣልቃ ባንገባ እና አንዱ ለሞ ጥያቄ ያስነሳው የአህመድ ነጃሽ እህት ልጅ ነው ያለው ማን ነው አለይ ዲማንዱ ፈሩዝ ዲለም። እሺ ፈሩዝ ዲለም እንዴ ነው መታነበው የማንበብ ችሎታ አለ እንዴ? ተምነግር አንብ እንትረዳ ፈሩዝ ዲለም ብዙ ቦታ ላይ እኮ ይነገራል። አዎ ፈሩዝ ዲለም። አይ የእህት ልጅ መሆኑ እንዴ ታወቀ ነው እኮ የእህት ልጅ መሆኑ ትክክለኛ ጥያቄ ነው። የእህት ልጅ ተብሎ ተጽፏል ብዙ ቦታ ላይ አለ። አዎ ሌላ ምርዋያ ስላለ ነው መጻፉ ብቻ ሳይሆን ሲሉ በምን አረጋገጣችሁ ሰነዱ ሐሪስ ነው የሚልም ስላለ ነው። ኢራናዊ ነው እንዴት እዛ እዛው ተወልዶ ብዙ ሀብሾች ብዛው እዛ ገር ተወልዶ ፍተፋሪስን በጦርነት እዛ መተው እዛ ወልዶት ነው ሁለት ነው ሪዋያው እና ፈሩዝ ዲለም ሀበሺ ነው ለሚለው ኢብኑ መንዲህ
ታላቅ ዓለም ናቸው እና አቡ ኑዓይም ትላልቅ ጅባል ናቸው በታሪክ ማለት ነው እና ዓለም የሚያቃቸው ታሪክ የሚያቃቸው ታላላቅ ሸይኽ ናቸው እነሱ ናቸው ወይንም ሶሩ ምን ሀያት ሱሐባ እነዚህ እነዚህ እታብዮች ውስጥ ፈልገው እኔ አይደለሁም ያልኩት አቡ ኑዓይም እና ابن ابي منده ናቸው አቡ አብዱላህ እነሱ ናቸው አልኩት ይሄን ይመስላል ለማንኛው በጣም መልካም ነው ዛሬ ስጆ ከመ ስለሚከታተሉን ማመስገን አለብን ተከታተለው እንደዚሁ ደግሞ ጥያቄ ፈጠረባቸውን ነገር ተገቢ ወይተው መጠየቃቸው ይሄ በጣም ጥሩ በጣም ደስ ይላል ደስ ያሰኛል በጣም እናመሰግናለን በዚህ አጋጣሚ ለክብሯን ተመካፈቻችን ዛሬ ጆ ከመ ያን ነው ምን ጨርሰው مرحبا بسم الله الحمد لله رب العالمين والصلاه والسلام على رسول الله صلى الله عليه وسلم ያንኑ የጀመርነው አቡ ሙስሊም ኸወላኒ ታሪክ ከሙአውያ ጋራ የነበራቸውን አላቃ እሱ ነው መንፈስረው ሙአውያ እንግዲህ የሻም መሪ ነው ገዢ ነበር ገዢ ነበር እና ከዑመር ጀምሮ ከዛ ቀጥሏል በዑመር ጊዜ በዑስማን ጊዜ ነበር እስተመቸ 60 አመት ጅራ 60 ድረስ 19 አመት هو سادس الخلفاء الراشدين سدستنيا خليفه تمام وكناتهم تاع علي بوحال حسن وكحسن دمو لصلح الرق بلو للسلام بلو لمعاويه سطا ديالهم غجو سلو كزام بستفيت كزام بوحال نساجستان نافغانستان نتونوزيا نزه كله بمعاويه يعني بسو غزات سربو لابن بسو غزات يتكفتوت يتكفتوت بسو زمان افغانستان يتكفتو تونسيا يتكفتو جاستان نسوم يتكفتو تاجيكستان بات قالاي نزه استان الله باچو بزو هاغرات الله بزو بزوش ناتشو بزوش ناتشو سوريا لبنان سوريا فلسطين فسفي غزات رو شام مالت شام اكبر البلاد في الاسلام رزيب تلك اغر نو مجمره ازاجج نبره بهالا ديما 19 عامت يهلم جوجو نو 19 عام 41 جمرو 60 درس يموعول غزات نو انا ابو مسلم خولاني سلطان انغدي ياو وتلك الايام ديولو هانو ادل دينيلش ودسو ستغبا ساتشو هدو نبر غسط ميارغوت እንዴ እና እንዳንተ አይታማም በሩቀቱ ነው በቦታው ዲው ነው ይሄን አጥፍተሃል ይሄን አበላሽተሃል ቀጥ ብለው ምሉት እንግዲህ እነሱ ከኛ በዚህ ለያሉ በረቀት ሳይሆን ምጮት ቀረብ ብለው ነው እናም አንድ ቀን ሲሄዱ አቡ ሙስሊም ኸውላኒ وقد حف به رجال دولتي وقادته الجيش የጦራ በጋዞች ባለ ስልጣኖች ከበውታል ማንም ሙአውያን ተከባል እንደጉድ እና ወጁሁ ቀውሚ ሰዎች አመሰግዱታል ያውዱስታል ወራአ الناس يبالغون في عظامه واجلاله ሲያደንቁት ሲያከብሩት አዩ فخشى عليه አቡ ሙስሊም ኸውላኒ ስጋት አደረባቸው ምኑ የውዳሴ ጋጋታ አመስጋኙ በዛና ኩራት ላይ ይወርቃል ብሎ ካላ ጋር ይጣላል ብሎ ሰጉ እና فخشى عليه من ذلك اشد الخشيه وبادره قائلا اندي سيلو ጦር አበጋዞች ባሉበት ጦር መኮንኖች ባሉበት ስንት ያገርቱ ገጆች ባሉበት ተሰብስቦ ሲያገኙት ምን አሉት አሰላሙ አለይከ ያ አጂር المؤمنين አው ወሰ እኮ ተራጥራልኩ በጣም ይገርም ነው አንተ የሙእሚኖች ቅጥረኛ በጣም ይገርም ነው አው የንጉ የሙእሚኖች ገጅ አጂር ነበር ማባይ ነበርበት يا امير المؤمنين نبر مهون يا نبر بس يا اجير يا قطرهنيا سيروت دنغطو سو خلقو دنغط يا اول سو كبرونتو منا من سلس لنبره انيهنياو مت غرمايلتو نبر يا نبره النجر يا ابا مسلم قال يا امير المؤمنين من نكوت سلو لا سو جورو مسته مال فلهو فالتفت اليه الناس وقالوا يا امير المؤمنين بل انجي يا ابا مسلم فلم يابه
لهم وقال السلام عليك يا أجير المؤمنين أنت يا مؤمن شكترنيا أرد بلولة يغزي سوتر ينقط أهنم لسوستنيام يا أجير المؤمنين قالوا فلما هم الناس بمراجعتي سوون قدي لملال سو للتنانك أشوف اللقاء فالتفت إليهم معاوية بالهم قدو معاوية زور لنا وقال دعوا أبا مسلم تواجوا فهو أعلم بما يقول لها أمينو تنسوا يوك قالوا تواجوا نعم فمال أبو مسلم إلى معاوية وقال له اندهال إنما مسألك يا أنت مسألنا بعد أول لك الله أمر الناس وانبر لا يسلط الله يتوت أبو على يا أنت مسألي قالوها كمسأل من استأجر أجرا فيل تبقى كبت تبقى عندك ترك ترنيان هابت كبتو تشون بغو تشون يكسوتم سايموتو يوفرتم سايكسو بسرعة تبقى كاسركبك ديما وزم تاقين يالله ثم سجن الله يكسوتم وفراموتشم تكسو تاسرب كاتشو نكستم هاتشو تطيّاكينا ديما وزم يقورت بحال عالوت إن من على فإنه قام بها بما أهيد إليه حتى تكبر صغيرة وتسمن الأجفع بس أنتو أرجو يكسوتم سبتو بدينا أرجه تسركبك أو دموزن ست الله أعطاه أجره وزاده وإلا سا بنس أتبرر الله عندهم تيقبت الله قالوا وشهيد أهون هي اللي لوكزينو بل لوكزين مو وشهيد أبو مسلم الخولاني جمعة بمي خطوه بس بجمعة مسجد سنة خطيبه أميرو الزاتة قيمه بتامترو زيقا قتها نادر قلنا شيخ رفتو التنة ملس هالي رفتو التنة